salam salam ውዴ ቤተሰቦች እንዴት ናቸው የተለያዩ መረጃዎችን ይዘን ወደ እናንተ በሊባኖስ ግጭት መባባሱ ተከትሎ ኢትዮጵያውያን ተመዝገቡ ተብሏል ጥቁር ገበያውን የሚዘውሩ ሰዎች እነዚሁ ማንነታቸው መለየቱ ተሰምቷል እነማን ናቸው የሚለውን ነግራችኋለው የወደቁ መኪኖችን ለማስነሳት እስከ 500 ብር የተጠየቀ ይገኛል እነዚህንም ዝርዝር መረጃዎች አንድ ማንድ ቢዝነስ ቪዛ ጉዞ የተለያዩ አለም አቀፍ ጉዳዮች ላይ ነው የምንሰራው እንግዲህ መረጃ የኢትዮጵያ ቆንጽላ ጽፈት ቤት በቤይሩት እንዲሁም ነባርና የውስጥ መረጃዎች ሸገር ሪፖርተር ዘኢትዮጵያን ሰብሰብ አድርገን ወደ እናንተ መትናል ቢዝነስ ቪዛ ጉዞ የተለያዩ ዓለም አቀፍ ጉዳዮች ላይ ነው የምንሰራው ቤተሰብ ያልናችው ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትትና እንጠይቃለን ዝርዝር መረጃዎችን አንድ በአንድ ጥቁር ገበያው እንግዲህ ከእለት ወደ ለት እየጨመረ ይገኛል በተለይ ከቅርብ ጊዜ ወዲህ በከፍተኛ ሁኔታ እየተመነጠቀ ነው የሚገኘው በዋነኝነት እንግዲህ እነማን ናቸው ይህንን የሚያደርጉት የሚለው አጠያቂ ሆኖ ድብቅም ሆኖ ቆይቷል ነገር ግን አሁን ላይ ከምንጮች አገኘ በሚል ዘ ኢትዮጵያ እነዚህን ስራዎች እየሰራ የሚገኘው የወርቅ አምራቾች በተለይ ደግሞ ለብሔራዊ ባንክ ወርቅ የሚያቀርቡ ናቸው ብላል ወርቅ ሲያቀርቡ የሚከፈላቸው ክፍያ 50 ፐርሰንቱን በብር 50 ፐርሰንቱን ደግሞ በውጭ ምዛሪ መሆኑ በቅርብ መሻሻሉ የሚታወቅ ነው ከዚህም ጋር ተያይዘው እንግዲህ የኢትዮጵያ ብሔራዊ ባንክ የወርቅ መግዣ ዋጋን ከፍ ማድረጉም የሚታወቅ ነው በቅርቡ እንዲሁም ደግሞ ዱባይ ከሚሸጡበት ዋጋ በተሻለም ይገዛል ይህም እንዲህ ከፍተኛ የሆነ የወርቅ ምርት ለማስገባት በሚል ነው በቅርብ እንግዲህ እንግሊዝ ከዘጠና ፐርሰንቱ በጥቁር ገበያ ስቸበቸብ ነበረ ወርቅ ያንንም ለመቀነስ በሚል ነበረ ነገር ግን ከውጭ ሀገር ድረስ እንግዲህ በኢትዮጵያ ብር የተከፈላቸውን ግማሹን ገንዘባቸውን በጥቁር ገበያ እያስገቡ እየዘረዘሩ ከውጭ ሀገር እያስገቡ እንዲሁ ኢትዮጵያ ውስጥ እንደ ወርቅ ማቅረብ ስራዎች ውስጥ እየገቡ ይገኛሉ ተብሏል ወርቁን መልሰው እየሸጡ ይገኛሉ ለብሔራዊ ባንክም እየተባለ ነው ያለው ነገር ግን እንዲሁ በውጭ ምዛር የሚያገኙትን ገንዘብ ደግሞ መልሰው ደግሞ እንዲሁ ገበያው ላይ ወደ ጥቁር ገበያ በማስገባትም እንደዚሁ እንደሚቸበችቡትም እየተገለጸ ይገኛል ከዚህ ጋር ተያይዞ እንግዲህ ጥቁር ገቢያውን በከፍተኛ ሁኔታ ከፍ እንዲል እያደረገው ይገኛል በቅርብ ብሔራዊ ባንክ የወርቅ ምንዛሬን በተመለከተ በለቱ የምንዛሬ ዋጋ ገዛለው ማለቱ ና አዳዲስ ህጎችን መመሪያዎችን ማውጣቱም የሚታወቅ ነው ከዚም ጋር ተያይዞ እንግዲህ አሁን ላይ የወርቅ ሁኔታ እንደዚሁ እያሳስበ ይገኛል በዋነኝነት እንደዚሁ ከወርቅ ጋር ተያይዞ የሚወጡ መረጃዎች በቅርብ የተሻሻለውን ህግ ጋር የተገናኙ ናቸው በቅርብ የተሻሻለው ህግ አብዛኛውን ለወርቅ አቅራቢዎች ምቾት የተወ ህግ መሆኑም የሚታወቅ ነው የወርቅ አምራች ኩባንያዎች ከወርቅ ሽያጭ የሚያገኙትን የውጭ ምንዛሪም ለሶስት ወራት እንዲጠቀሙ የብሔራዊ ባንክ አዲሱ ህግ እንግዲህ ይፈቅዳል የኢትዮጵያ ብሔራዊ ባንክ የወርቅ ግብይት ዋጋን አስመልክቶ የተሻሻለ አሰራር መመሪያ ማውጣቱን ተከትሎ ነው እንግዲህ እነዚህ ክፍተቶች በከፍተኛ ሁኔታ እየመጡ መሆናቸው የተገለጸው ወርቅ አቅራቢ ማህበራት ግለሰብ ነጋዴዎችን ለማበረታታት ታስቦ የኢትዮጵያ ብሔራዊ ባንክ ባስቀመጠው አሰራር መሰረት አቅራቢዎች ላቀረቡት ወርቅ 95 በመቶ ክፍያ በቅድሚያ በመውሰድ እና ቀሪውን አምስት በመቶ የዋጋ መጠባበቂያ በማድረግ ወርቁን ለግ የኢኮሎጂ ማዕከላት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡበት መሰረት በክፍያ መልክ እንግዲህ እንደሚያገኙ ተገልጿል ይህን እንግዲህ በማስመልከት ነው እንግዲህ በብር የሚያገኙትን ገንዘብ ወደ ጥቁር ገቢያው እያስገቡ ወደ ዶላር እየቀየሩት እነዚሁ ወርቅ እየገዙ ለብሔራዊ ባንክ እያቀረቡ ነው የሚል አሁን ላይ ትችት እየቀረበ ያለው ማለት ነው ሌላው ደግሞ እንዲሁ በድሬዳዋና እስከ ጅቡቲ ባለው 200 ኪሎ ሜትር መንገድ ብልሽት ምክንያት ለሚወድቁ ተሽከርካሪዎች ማንሻ እስከ ግማሽ ሚሊዮን ብር ድረስ እየተጠየቁ መሆኑን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ተናግሯል ይህም በጣም በከፍተኛ ሁኔታ ትልቅ ብር እንደሆነ ነው የተገለጸው አሽከርካሪዎችም ለከፍተኛ የጤና ችግር የተጋለጡ በመሆኑ የከባድ መኪና ሽፍርናውን ትተው የከተማ ሜትር ታክሲ ታክሲ እየሆኑ ነው ሲል ፌዴሬሽኑ አስረድቷል የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት አቶ ብርሃኔ ዘረአ ከድሬድዋ መገጣጠሚያ እስከ እንግዲህ ጅቡቲ መስመር ያለው መንገድ ለአሽከርካሪዎች ምቹ ባለመሆኑ ሾፌሮች ላለከፋ ችግር እየተጋለጡ መሆናቸው ና አንዳንድ ሹፌሮችም በዚህ ምክንያት ከዘርፉ እየወጡ መሆኑን አቶ ብርሃኔ ለሸገር ራዲዮ ገልጿል መንገድ መበላሸት በሀገር ኢኮኖሚ ላይ ከፍተኛ ሉታዊ ተጽዕኖ እያሳደረ መሆኑን ያስረዱት አቶ ብርሃኔ ተሽከርካሪዎቹ በመንገዱ ሳቢያ በሚገጥማቸው የመገልበጥ አደጋ ከቆሙበት ለ ማስነሳት እስከ ግማሽ ሚሊዮን ብር 500 ብር የኢትዮጵያ ብር እንደሚጠየቁ ገልጿል ፌዴሬሽኑ ይህ ችግር እንዲፈታለት ለትራንስፖርትና ሎጂስቲክ ሚኒስቴር ጉዳዩን እንዳሳወቀና ምላሽ እየተባበቀ መሆኑን ተገልጿል ሌላው ደግሞ ከቤይሩት ኢትዮጵያያን ጋር ያለ ጉዳይ ነው በሊባኖስ የሚኖሩ ኢትዮጵያን ተመዝገቡ ተብሏል ይህም እንግዲህ በእስራኤልና በሊባኖስ መካከል ከፍተኛ የሆነ ቀጠናዊ ውጥረት መገባቱና ብዙ ሰዎችም እየተገደሉ መሆኑን ተያይዞ የወጣ መረጃ ነው በሊባኖስ በተለይም በደቡብ እና ምስራቅ የአገሪቱ አካባቢዎች ለሚኖሩ ኢትዮጵያውያን በሊባኖስ የኢትዮጵያ ቆንስላ ጀኔራል ጽፈት ቤት ጥሪ አቅርበዋል ጽፈት ቤቱ በደቡብ ምስራቅ ሊባኖስ ያለው የጸጥታ ችግር እየተባባሰ መብጣቱን ተከትሎ በአካባቢዎች ያሉ ዜጎችን ለይተው ማወቅ አስፈላጊ የሆነው መገኘቱንም ገልጿል በመሆኑም በአካባቢው የሚኖሩ ወገኖች ከታች እንግዲህ በምነግራቸው ስል ቁጥር መሰረት እንዲመዘገቡ ገልጿል ስማቸውን ፓስፖርት ላይ የፓስፖርት ቁጥርና ስል ቁጥራቸውን እንዲያስመዘግቡ ነው ጥሪ ያቀረበው በዚሁ መሰረት በደቡብ ሊባኖስ ታየር ሱር ቢንት ጅቢል ማርጄን ነበቴ ሳይዳ እና አካባቢው የሚገኙ ወገኖች በስልቅ ቁጥር 03735451 ወይም ደግሞ 03871089 የሊባኖስ ቁጥር ነው እንግዲህ በዚህ በምስራቅ ሊባኖስ አልቤክ ቤካ ሸለቆ እና አካባቢው የምትገኙ ደግሞ በስልቅ ቁጥር 8177251 ወይም 8163798 በመደወል እንድትመዘገቡ የቆንጽላ ጀኔራል ጽፈት ቤቱ ያሳስባል በሊባኖስ ያለው ውጥረት በከፍተኛ ሁኔታ እንግዲህ እየተባባሰ ይገኛል አሁን ላይ ብዙ ኢትዮ ያን ጭንቅ ውስጥ እንዳሉ እየገለጹ ይገኛሉ የተለያዩ መረጃዎች እንደሚያሳዩት ከሆነ ቢቢሲም እንዳነጋገራቸው እስራኤል ተደጋጋሚ ጥቃት እየፈጸመችበት ባለችው ሊባኖስ የሚኖሩ ኢትዮጵያን ስጋት ላይ መሆናቸውን እየገለጹ ይገኛሉ ቢቢሲ ካነጋገራቸው በቤይሩት ከሚኖሩ ኢትዮጵያውያን መካከል አንዷ የሆነችው ትዝታ ነዋሪነቷ በደቡብ ሊባኖስ ቢሆንም የእስራኤል ጥቃት ግን እርሷ የምትኖርባት ራቅ ያሉ አካባቢዎች ላይ እየደረሰ መሆኑን ገልጻለች የአየር ድብደባ ሲደርስ እርሷ በምትኖርበት አካባቢ እንደሚሰማ ከአየር ድብደባው የተነሳ እንዲሁ ቤቶች እንደሚነቃነቁ ና አሁንም ስጋት ላይ እንዳሉ የገለጹ ይገኛሉ ሌላው ደግሞ በእስራኤል እየተፈጸመ ያለው የአየር ድብደባ ይጠናከረ ቢመጣም ለኢትዮጵያኑ ግን እንደ ተደረገላቸው ወይም ደግሞ ሌሎች ኢትዮጵያን ከዚህ በፊት ሲደረግ እንደነበረ አሁን ላይ ድጋፍ አለመኖሩና አሁንም እንደ የተቸገሩ እንዳሉ ትዝታ በበኩላ በጥቃቱ የተነሳ በሀገሪቱ አለመረጋጋት በመፈጠሩ ወታ ለመስራት አለመቻሏን ቤት ውስጥ ተቀምጣ እንደምታሳልፍ ና እንዲሁ ከፍተኛ ችግር ላይ እንደሚገኙ እንደዚሁ እያስረዳች ትገኛለች ሌሎችም ተመሳሳይ እንደዚሁ ሀሳባቸውን እየገለጹ ይገኛሉ አሁን ላይ እንግዲህ በተለይ ደግሞ የቤሩት የሚገኘው የኢትዮጵያ ቆንስላ የጥንቃቄ መልእክት በይፋዊ ማህበራዊ ሚዲያ ገጹ ላይ ቢያጋራም ያገኘ ነው ምላሽ ግን አስደሳች አይደለም እያሉ ይገኛሉ ቤሩት የሚኖሩ ኢትዮጵያን እኛ ማድረግ የምንችለው መረጃ ማሰራጨት እንጂ ሰዎችን ተቀብሎ ማስጠለል አንችልም ምክንያቱም የቶ አካባቢ ደህንነቱ የጠበቀ እንደሆነ አናቅም በማለት እንግዲህ ፈታኝ ሁኔታ ውስጥ መሆናቸውን እየገለጹ ይገኛሉ ቢቢሲ በሊባኖስ ቤይሩት የሚገኘውን የኢትዮጵያ ቆንጽላ ጽፈት ቤት ወክለው እየሰሩ እንደሆነ የገለጹት ባለስልጣን ስለ ጉዳዩ ቢጠየቁም አዲስ አበባ የሚገኘው የውጭ ጉዳይ ሚኒስቴርን አነጋግሩ በማለት መረጃ መስጠት እንዳልቻሉና ኃላፊነታቸውም እንዳልሆነ ገልጸዋል በቤይሩት ሊባኖስ በሚገኘው ቆንስላ በሊባኖስ ና አካባቢው ያለው ጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ የከፋ መምጣቱን በማህበራዊ ሚዲያ ገጹ ላይ ባጋራው የጥንቃቄ መልእክት ላይ ገልጿል በደቡብ ሊባኖስ ና ቤይሩት የሚደርሱ ጥቃቶች ተጠናክረው መቀጠላቸውን በመግለጽ የጥንቃቄ ምልክቶች እንግዲህ ለኢትዮጵያን አስተላልፏል ከእነዚህ ምልክቶች እንግዲህ ጋር ተያይዞ አሁንም ድረስ ያሉ ሌሎች የሚቀሩ መረጃዎች ካሉ በቀጣይ እንግዲህ የቆንጽላ ጽፈት ቤቱ ያወጣዋል ብለን እናስባለን በቀጣይኛም በቀጠናው አካባቢ ያሉ የተለያዩ መረጃዎችን የመጣን የምነግራቸው ሆናል በተለይ እዛ አካባቢ ያሉ ማህበራት ኢትዮጵያውያን የሚመለከቱ በጎ አድራጊ ድርጅቶችም ካሉ መረጃዎችን በየጊዜው በፍጥነት እናደርሳለን መልካም ጊዜ